Tetekin Mereta ሰፊው አዳራሽ ውስጥ ናቸው። መድረኩ ላይ አዳፋ ቡጀዲ ከተከናነበ ጠረጴዛ ጀርባ ካሉ ሶስት ወንበሮች ላይ እንደተሰየሙ ከበደ ንብረቴና ቱሉ ሰለስቱ የሰው ከንቱ ድር አመራሮች ጉባኤ ላይ ናቸው። ከድሩ አባላት ጋር የጉባኤው አጀንዳ 1 አሮጌውን አመራር መሻር፣ 2 አዲሱን መሾም። ዋና ሊቀመንበር ከበደ ቆንቋና ድምጹን እየሞረደም አቅዴ ዛሬ እዚህ መድረክ ላይ የፈታሁት ላለፉት በርካታ ዓመታት ድራችን ከተጀመረ ጀምሮ ደከመን ሰለቸን ሳንል በርተናል። ዛሬ ደግሞ ስፍራው ላይ ለረጅም ጊዜ መቆየቱ ብዙ ደስ ቢልም ብዙ ደግሞ ያደክማልና በድር አባላትም ዘንድ አባከነን። ሳስበው ቃሉን ረገጥ አረጎ መሰለኝ ከመቀመጫው ነቅነቅ አለ። አባከነን ያሰኛልና በቀጣይ እድሩን የሚመሩት ተተኪዎች ልንመር እዚህ ተገኝተናል። ተተኪ ተመረጥ ደግሞ እንደኛ ያሉ በዲሞክራሲ በለጸጉ እድሮች ሁሉ የሚያደርጉት በመሆኑ ቤቱ ከተሰብሳቢዎቹ መሃል አንድ አየሩን በፍጥነት የሚገዝፍ ሲባጎች ንግግሩን አናጠበው። በደዳው ችግር አለ? አረ የለም። ታዳጃ ስታውጣዷ ቀድሜ ወረፋ ለመያዝ ነው ጋሽ ከቤ። ከበደ ወረፋ አዲሱ አመራርን ለመምረጥ? አዲሱ አመራርን ለመምረጥ? ቆይ ይሄን ያህል አስልችተናችኋል ማለት ነው? ይሄን ያህል ሳስበረናችኋል? ንግግሬን እንኳ ሳልቋጭ አዲስ አመራር ለመምረጥ እንዴት ተደበደባችሁት? ድሮስ የጫድር የአልጋ ስቃይ መስል አልጋ ሲሎታ በድዶረ መቻጣሁት። ወይኔ ሁሉ ልፋቴ። ከበደ እንባው ደርሶ በአይኑ ግጥም አለ። ቢሆንም እንደምን ሟጠውና ለማንኛውም ተተኪ የድሮ ወሬዎችን እንዲመርጥ እድሉን ለቤቱ ሰጣለሁ ከማለቱ የሲባጎው እጅ ባለቤት ከሰላራጋቢ ምስጋኒጣ ቀኝ እጁ አየር ላይ በመርገብገብ ሊበጠስ ሲሆን እድል ከማይክራፎን ጋር ተሰጠው። ሰውየው ማይክራፎኑን አንቆ አፉ ላይ በመለተምም ከተቀመጠበት ተመዞ እየተነሳ ተጠምጦም የቆመ ይመስል ነበር። ሙከራ ሙከራ ካለ በኋላ እኔ በማለት ንግግሩን ጀመረ። እኔ በዚህ ታሪከኛና አንጋፋ ብሎም የብዙዎችን ሞት የሰርቅ ያህል ታደመቀ ድር ውስጥ አባል ከሆንኩበት ጊዜ አንስቶ እንደ አቶ ቱሉ ጠንካራ ሰው አይቻላውቅም። አቶ ቱሉ ማለት እኮ ቱሉን አይታረቀው ሌላ ነገር እንዳይዘባርቅ ይሁን ምን ቱሉ ግንባሩን ቋጥሮ እየተመለከተው ነው። መራጩ ዲስኩሩን ቀጠለ። ማለቴ ቱሉ እንደተቆጣጠረ ጥርሱን በግድ ከከንፈሮቹን እየፈለቀቀና ጭንቅላቱን እየነቀነቀ በርታ አይዞ አውራ አለው። እና ጋሼ ቱሉ በቃ አለ አይደል አቶ ቱሉ ሁሌም አቶ ቱሉ ነው ናቸው የሰው መጨረሻ። ብዙ ሰው ለጋሚ ቢላቸውም ለኔ ግን ታታሪ ናቸው። ብዙ ሰው ራስ ወዳድ ብቻውን የሚበላ ሆዳም እያለ ዳማቸው ለኔ ግን ዘካሪ ለጋስ ናቸው። እና ጋሼ ቱሉ ጉባኤው ማጉረምረም ጀመረ። ጸጥታ ጸጥታ አረተተ ተባበት አለ መድረክ መሪው። ባለ ማይክሮፎኑ ቀጠለ። ምናልባት አንዳንዶቻችሁ አቶ ቱሉ የእህቴ ባል ስለሆነና እኔንም ስራ ስላስቀጠረኝ ውለታውን ለመልስለት ከንቱ ውዳሴ ያቀረብኩለት መስላችሁ ከሆነ ተሳስታችኋል። እንደኔ ግን አቶ ቱሉ በዋና ሊቀመንበርነት ቢመረጥ እድራችን ለሚቀጥሉት ጊዜያት ለሚያደርገው የሞት ነክ ስራዎች ያደጉት አገሮች ከደረሱበት ደረጃ ከመድረሱም በላይ ጋሼ ቱሉ በቁርጠኛ አመራሩ ሰዎች ሲሞቱ ደስ እያላቸው እንዲሞቱ አለ አይደል ጉድጓድ ውስጥ ሲቀበሩ እንኳን አፈሩ እንዳይከብዳቸው ደሞ ከሁሉም በላይ ገነትን እንዲወርሱ ሁሉ ሪፈር ደብዳቤ ለፈጣሪ ልጅ ፍላጭ ሁሉ የሚችልበት ሁኔታ እንዳለ ይታየኛል።
ስለዚያቱ ሁሉ ቢመረጥ ጥሩ ነው ጨርሻለሁ ተማለቱ ብዙ በማቁረምረም የታጀበ ጭብጨባና ፍሽካ ተከተለው ዋና ሊቀመንበር ከበደ ቱሉ ለሹመት በመመረጡ ቅሬታ ፊቱ ላይ ቢነበብበትም ላለማስፎገር የገመሬ ዝንጀሮ ደረት የመሰለ ድዱን እየገሸለጠ መልካም አቶ ቱሉ ዋና ሊቀመንበር ይሁን ያበተኑ ሲል ጠቋሚውን እጅ ተከተለው በርካታ እጆች አበሩ አንድ ሁለት ሶስት እሺ ብትቃወሙ ከባለ ሲባጎ እጅ በቀር ቀደም ያወጡ እጆች በሙሉ ለተቃውሞም አለን አሉ ካላል ታንቾች እነዚያው እጆች በድጋሚ ተወዘወዙ ከበደ ግራ አልተጋባም እጅ በመቁጠርም ጊዜ አላጠፋም የከንቱ ድራባላት እንደሆናቸው ባሪያቸው ነው በጋራ ይደግፋሉ በጋራ ይቃወማሉ በጋራ ብቻ ማዳላት አውቁ በጣም ጥሩ አሁን ደግሞ ምክትል ሊቀመንበሩን የሚተካን መርጣለን አንዲት ባልቴት እጅ አወጡ ማይክራፎን የተከተለው እድል ሰጣቸው ወኔያቸውንም አሰበሰቡና እድሉ ስለተሰጠኝ አመሰግናለሁ ሁላችሁም ታውቁኛላችሁ እልፍነሽ ጀንበሬ እባላለሁ የሰው ከንቱ ድር ንብረት ክፍል አላፊ ነኝ እልፍነሽ ጀንበሬ ፍቅር እንጂ አትወድም ወሬ ብሎ ታዋቂው የጎንደር አስማሪ ያቀነቀነልኝ አዎ ሴትዮዋ ሲያወሩ በአፋቸው ምስራቅና ምዕራብ አረፋዊ መድፈቅ አመድ ስላላቸው የአፋቸውን ዙሪያ በነጠላቸው 10 ጊዜ አበሳሉ እንግዲህ የሰው ከንቱ ድር ከተመሰረተበት ጊዜ ጀምሮ ላለፉት ብዙ አመታት ደከመኝ ሰለቸኝ ሳይሉ አድራችንን ቃል ስለታርገው ወልፊት ወልመጭ ሳይል የመሩት አሁን ደግሞ ምክትል ሊቀመንበር ሆነው ቢሰሩ አርአያነት ያለው መግባር ይመስለኛል መላ ጉባኤው አንጎመጎመ ጸጥታ ባካችሁ እንደተባበተ እንጂ መንዳው ትላልቅ ሰዎች አይደለንም እንዴ ጸጥታ አለ መድረክ መሪው ከቤ እጁን እያወናጨፈ ሴትዮዋ ቀጠሉ ማልቆም ቆሙና ማቁረምረሙ ምንድነው ገና ለገና ከበደ ቪላ ቤት ያሰራው መኪና ይገዛው በድሮ ቃዎች ኪራይ ነው የሚለውን አሉባልታ ሰምተሽ ከሆነ እያንዳንድሽ አይምሰልሽ ከብዬ ላውን ተባርቆ ነው ቤቱንም መኪናውንም የገዛው የእኛ ድር መች ደህና አይወድለትና የነንም አያንዳንሽ ታውቂዋለሽ ቀድም ከቢያለው ነቱን ነው የኛ አንድር ያያ ስጋ ይመስል አልጋስ ይሉት አመጣለ አፌ ቁርጥ ይበልል ከብዬ እኔማ አክስቱ ስለሆነች አይደላሽ ትሉኛላችሁ ብዬ ነው እንጂ በድጋሚ ከብን ዋና ሊቀመንበር አድርጌ በመርጠው ደስታዬ ወደር አልነበረው ግን ለህቷ ልጅ አይደላች መባልን ፈጣሪ ስለማይወደው እስቲ አሁን ደግሞ ምክትል ሊቀመንበርነቱ ባይሆንለትን እንኳን ሂሳብ ሹም ይሆንና ያገልግለን ብዬ ነው አይመስላችሁ ወገኖቼ ሲሉ ጉባኤው ከማልጎምጎም አልፎ መንጫጫት ጀመረ ይሁንና ተጫጫታው ውስጥ ውሉ የለየ ነገር ስላልነበረ መድረክ መሪዎቹ ጸጥታ ጸጥታ በማለት ማልጎምጎሙን እንደ ረብሻ ቆጥረው ዝም አሰኙት ዋና ሊቀመንበር ከበደ ላይ እንደ ክረምት ጀንበር ጠፍቶ የነበረው ፈገግታ መሰሰስ እያለ እየወጣና በደስታ አንባው እየመጣ አክስቴ በላይነሽ ረበት ደግፉ አለ የቀድሞው እጆች ተጠራርተው ወጡ የምትቃወሙ ተመሳሳይ ችቦ መሳይ እጆች ጣራ ለመንካት እስኪቀራቸው ገለርታይቃች እነዚያው እጆች እንግዲህ የሰው ከንቱ ድር ጋበቶ ዋና ተተኪዎች የመብረት ስብሰባ ተጠናቋል ጥያቄ ያላችሁ አዎ እኔ ያለኝ አለ አንድ በድምፁም በአካሉም ድቅቅ ያለ ሰው የአንተን ጥያቄ ለጊዜው ለቀጣዩ ጉባኤ አስተላልፈተዋል ለምን ጥያቄ ብዙሃኑን ስለማይወክል
በመጀመሪያ ጥያቄን ላቀርብ እንጂ ጥያቄ ሁሌም ያው ስለሆነ ታውቀዋለህ አንተ ሁሌም ያው ነህ ምንም አዲስ ጥያቄ የለህም ስለዚህ ወንድሜ እንዴት ለዘመናት በቆየሁበት እድር ጥያቄን የማቅረብ የእድሩን መሪዎች የመሾምና የመሻር መብት የለህም እያሉኝ ነው ስላለህባ ነው እንዳሻኝ አወራ ያለኸው ይሁን እንደ አንተ ጥያቄ እንግዲህ ጥርሴን የነቀልኩበት እድሬ ጥያቄን የማታስተናግድልኝ ከሆነ ከዛሬ ጀምሬ ሳልወድ በግድ ለመልቀቅ እቀደዳለሁ። ዴሞክራሲ መብት ነው አለ ከበደ። ህዝቡ ማጉረምረምና መንጫጫት ጀመረ። ሰጥታ ሰጥታ ብሩራችኋል ጥያቄውን ነስማው ጥያቄውን ያቀርብ መብቱ አይደለም እንዴ ተንጫጫድሩ። ጥሩ ያው ስልቻ ቀልቀሎ ቀልቀሎ ስልቻ የሆነ ጥያቄን ቀጥል። ለምንድን ነው እድሩ ሁልጊዜ ለአዳዲስ አመራሮች እድል የማይሰጠው? አላልኳችሁም ለዘመናት የሰለቸን ጥያቄውን? እውነቱን ነው እውነቱን ነው አዳዲስ አመራሮች እንፈልጋለን። አንዳንድ የታፈኑ ድምፆች አጋጣሚውን ሲያገኙ ከተደበቁበት እየሾለቁ ወጡ። አዲስ አመራረባ ተበረጠ እኮ ሌላ። እነ ከበደ ግራ ተጋቡ። ቅድም የመረጣቸው ህዝብ ራሳቸው አግስትዬ ወይዘሮ ልፍነሽን ጨምሮ ህዝቡ እንዳለ በቃችሁን እያለ እየተንጫጫ ነው። ለቃቃው ሰውዬ ለውጥ እንፈልጋለን እያለ ከመቀመጫው መነሳት ወደ መድረኩ መሄድ ሲጀምር እሱን ተከትሎ በርካቶች ተነሱ። ሁሉም ተነስቶ ሲቆም ለቃቃው ሰው ተዋጠ። ይሁንና ድምፁ በብዙዎች ውስጥ ሆኖ ከሁሉም በላይ ጎልቶ ይሰማ ነበር።